سلام سلام يعني اسلي ودي قناه لي تكاتاتويچ انكم ود ديجيتال ورلد يوتيوب قناه بسلام متاچو ياربو لي قناهلاچن اديس كونو سبسكرايب بمادرك يدول ملكتون بمچان بيسبيونو لالو انديو ها يتلايو حسابنا استايت كابلوت كومنت سيكشن لا ياسكمتو سلازي انديوم دمو يهنن قناه اندنا سادغو يكومنت سيكشن لا يماسكمتلاچون يفيديو لينك بمتاگام يتلايو سوشيال ميدياوچ لاي شير بمادرك يتباو يتباورون لالو زاري باديس فيديو تگنايتنال فيديوچنم يمياتكرو جنرال ይቀርታ ማቴማቲክስ ፎር ፍሬሽማን ኮርስ አሴ ኮመን ኮርስ ከምትወስዱት ቶፒክ ላይ ይሆናል ማለት ነው። ቻፕተር 3 ፓርት 2 ቪዲዮን ይጀላችሁ መጥቻለሁ። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። እሺ እንጀምራለን። እሺ ይቀርታ። እሺ በጣም ጥሩ። ኦኬ ስለዚህ ባለፈ ሪሌሽንስ ኤንድ ፋንክሽንስ የሚለውን ቻፕተር 3 ቪዲዮ ጀምረን ፓርት 1 ቪዲዮን ሰርቻላችኋለሁ እሱን ተመልሳችሁ ለማየት ሞክሩ። ዲፊኒሽን 1 3.1 3.2 3.4 3 ናይታና ዛሬ ከዲፊኒሽን 3.4 ላይ እንጀምራለን። ምክንያቱም ይሄ ሐሳቡ ረዘም ሊል ስለሚችል አጠራጥር ያረኩ ነው ቪዲዮውን ሰራላችሁ። ስለዚህ እናንተ ጋርም ይተበቀው ቪዲዮን እስከመጨረሻው ማየት ማለት ነው። ስለዚህ ዛሬ ቀጥታ የምንጀምረው ዲፊኒሽን 3.4 ሌት አር ቢ ሪሌሽን ፍሮም ኤ ኢንቱ ቢ። ለምሳሌ አር ማለት አር ኢዝ ዘ ሲምቦል ኦፍ ዘ ሪሌሽን which is from a into b። ዝምድናው ከማን ወደ ማን ቢሆን ከኤ ወደ ቢ ያማ ዛት ሚንስ እንዴት ነው ስንጽፈው ዘ ሪሌሽን ኢዝ ከኤ ቱ ወደ ማን ወደ ቢ። አን ሪሌሽን ኢዝ ሲምቦላይዝድ ባይ ካፒታል አር ኤንድ which is written as እንደዚህ ብላችሁ መጻፍ ትችላላችሁ። ከዛ ዘ ዶሜን ኦፍ አር አሁን ምንድነው እዚህ ጋር የሪሌሽንን ዶሜን እና ሬንጅ እንዴት ማወቅ ይቻላል የሚለውን ነው ምናይ ማለት ነው። እሺ የመጀመሪያው ምን ይላል? ዘ ዶሜን ኦፍ ዘ ሪሌሽን አር ዲኖትድ ባይ ዘ ዶሜን ኦፍ አር። አያችሁ ዶሜን ኢዝ ዲኖትድ ባይ እንዲሁም በአንዳንድ መጻፎች ላይ እንዲሁም በፊት 9ኛ ክፍል ምናምን ስትማሩ እንዴት ነው ዲ ኦፍ አር ብላችሁ ነው በራ ሲምቦላይዝ የምታደርጉት የነበረ። አሁን ግን እንዳትሳሳቱ ተብሎ ስለሚታሰብ ዶሜን ኦፍ አር ለማለት ዘ ዶሜን ኦፍ ዘ ሪሌሽን ኢዝ ዲኖትድ ባይ ዶም ታረጉና አር ኢዝ ዘ ሴት ኦፍ ፈርስት ኮርዲኔትስ ኦፍ ዘ ኤለመንትስ ኦፍ ኢዝ ዘ ሴት ኦፍ ዋት ዘ ፈርስት ኮርዲኔትስ ኦፍ ዘ ኤለመንትስ ኦፍ ዘ ሪሌሽን r ማለት ነው። እሺ ዘ ዶሜን ኦፍ r which is equal to a is an element of ዘ a ዶሜን ማለት ባጭሩ ምን ማለት ነው? ዘ የሆነ እንትን ይሰጣችሁና x ኮርዲኔቱ እንደማለት ነው። አሁን x እንደዚህ ብላችሁ ልጽፉ x, y ብላችሁ ልጽፉ ትችላላችሁ። አሁን x, y ላይ ዶሜን አሁን እንደዚህ አይነት ሪሌሽን ቢሰጣችሁ ዶሜኑ ማለት ነው x is a domain x ምንድነች ዶሜን ነች y ደግሞ ምንድነች ሬንጅ ነች እያላችሁ ታወራላችሁ ማለት ነው ወይም ትጽፋላችሁ። ስለዚህ አሁን ዛት ሚንስ ዘ ሴት ኦፍ ዘ ፈርስት ኮርዲኔትስ ኦፍ ዘ ኤለመንትስ ኦፍ ዘ ፈርስት ኮርዲኔት ማለት ምን ማለት ነው? ያ ኮርዲኔቲንግ ፖይንትስ አሁን ምንድነው የሆነን ፖዚሽን ወይም የሆነን ቦታ በኮርዲኔት ስናመለክት ታስታውሱ ከሆነ x, y ነው ምንል። ስለዚህ ዘ ፈርስት ኮርዲኔት ኢዝ ዘ ዶሜን ኦፍ ዘ ሪሌሽን እንደማለት። ስለዚህ ዘ ዶሜን ኦፍ r which is equal to ዘ ሴት ኮንቴኒንግ a such as a is an element of a and a, b is an element of the relation a, b የማን የሪሌሽኑ አባል ነው። ግን a ደግሞ የምኑ ናት? የመጀመሪያው የተሰጣችው ሪሌሽን አባል ነች ካልሆነ አይሆንም። ስለዚህ the domain of the relation is a is an element of a that means ከዛ a, b is an element of the relation የሚለው እንዳትረው። ሬንጁ ደግሞ በዚህ ተቃራኒ ነው። ሬንጅ the range is denoted by range r the range of r range of the relation ማለት ነው። range ብላችሁ in bracket r ስታደርጉ the range of the relation is the set of the second the first coordinate ከሆነ ምን ነበር ዶሜን ነበር። አሁን ደግሞ the set of the second right the second እዚህ ጋር the first that's all በደንብ አንደርስታንድ አድርጋችሁ ለማለፍ መሞከር ነው። the second coordinates of the elements of r that means the range of r which is equal to b an element of b is an element of small b is an element of b b ማለት ምን b is the second coordinate of what the relation ማለት ነው። that means a, b is an element of r definition እና አስቀምጡ በተባም እንደዚህ ነው የምታስቀምጡ። please understand እንድታረጉ የምፈልገው ነገር ቀስ እያረኩ ምናምን በየደጋገሙ እያወራው ነው የሚሄደው። ምክንያቱም እዚህ ጋር አነብንቦ መሄድ አይደለም ዋና ታማ ምክንያቱም አንዴ ስታነቡ አንዴ አንደርስታንድ አድርጋችሁ መሄድ አለባችሁ ሁለት ሶስት ከመደጋገም ይልቅ ማለት። ስለዚህ ለዛም ስለማስብ ነው ዝም ብዬ እያነበብኩት አልሄድም። በደንብ እየደጋገምኩኝ ምን እንደሚል ሀሳቡን እያስረዳው ለመሄድ ነው የምሞክረው። ሪማርክ ሚንስ ኖት ቢን
ወይም አስታውሱ እንደማለት ነው if r is the relation from the set a to the set b ለምሳሌ r ማለት ይላል ከset a ወደ set b ያለ ዝምድና ቢሆን then set b is called the codomain set b ምን ትባላለች codomain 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 set b is called the codomain of the relation r and also the range of the relation is always the subset of the codomain አያችሁት the range of the relation is always a subset of the codomain ያ ማለት ምን ማለት ነው range is range ማለት range means the second coordinates of the relation are always subset of the codomain ይላ የኮኮ ምንድነው ያ ማለት ምን ማለት ነው range ምን እናገኘው ከኮዶሜኑ ነው የሆነ ሴት እንትን ሁለት ሴቶች ተሰጠውን ከዛ ዝምድናቸው ከa ወደ b ከሆነ የሁለተኛው ሴት ወይም set b is the codomain of the relation and also the range is the subset of the codomain ይላ right ስለዚህ አሁን በዚህ መሰረት አሁን እዚህ ጋር ምን ሰራው ኤግዛምፕል አለ ኤግዛምፕሉን ስንሰራ ግልጽ ይሆንላችኋል እሺ ኤግዛምፕል 3.4 እሺ the set r the set of the relation the set r is ዝምድናው ከማን ወደ ማን ነው 4 7 5 8 6 10 ከዛ በኋላ is the relation from set a is the relation from set a 1 2 3 4 5 6 ይላል right to the set what 6 7 8 9 10 አሁን ዝምድናውን በደንብ ማየት ይቻላል አሁን 4 ከ7 ጋር 4 ብሎ 7 አለ ስለዚህ b ላይ a ላይ 4 አለ yes a ላይ 4 አይደል ከዛ b ላይ ስንት አለ 7 ስለዚህ ሪሌሽኑ ልክ ነው ማለት ነው 4 7 አዎ እሺ 5 8 ስለዚህ a ላይ 5 ማግኘት አለብን b ላይ ደግሞ 8 ማግኘት አለብን ማለት ነው ስለዚህ a ላይ ስንት 5 yes ልክ ነው b ላይ ደግሞ ስንት አለ 8 ይው ልክ ነው ማለት ነው አሁን ልክ ነው እሺ ቀጥሎ ደግሞ 6 ምን ይለኛል 8 ሴት ኤ ላይ 6 ማግኘት አለብኝ 6 እና አግኝቻለሁ ሴት ቢ ላይ ደግሞ ስንት ማግኘት አለብኝ 10 ማግኘት አለብኝ ይው አግኝቻለሁ ከዛ በኋላ ምን ተጠየቀው ምንድነው የአር አስክርቱ ካልኩሌት ወይም የአር አስክርቱ ፑት ወይም ደግሞ ካልኩሌት ልነው ምን ይችላል ምክንያቱም ኢቫሉዌትም ልንትባሉ ትችላላችሁ ዘ ዶሜኖ ዘ ሪሌሽን ይሄ ጥያቄ ነው እዚህ ጋር ስታነቡ ፕሊስ ኬርለስሊ ማለት በጥንቃቄ አያያችሁት ይሉ የእናንተ ሞጁል ሲዘጋጅ ኤግዛምፕሉ ላይ ዝም ብሎ እንደ ቀላል ነገር ነው ያስቀመጡት ግን ጥያቄ ነው አሁን find the domain of the relation and the codomain of the relation and the range of the relation ሶስት ነገር ነው የምትጠየቁት ሪሌሽን ተሰጣችሁ ሁለት ሴት ተሰጧችኋል ሴት A እና ሴት B የሚባሉ ሁለት ሴቶች ተሰጧችኋል ስብስብ ማለት ነው ይቀርታ ብዙ ጊዜ ሴት በሰተት ሴቶች ምናምን እያልኩ አወራለሁ ግን ስብስብ ለማለት ነው ይቀርታ ወይም ስብስቦች ነው የምትሉት በአማርኛ ሴት ስትሉ ስብስቦች እንጂ ሴት ሴትስ ስብስብ ስብስቦች ስለዚህ ምንድነው አንድ ዝምድና ተሰጣችሁ ሁለት ስብስቦች ተሰጠውናል ምንን ፈልጉ ነው የተባል አንደኛ ዶሜን ፈልጉ ይላል የመጀመሪያው ሁለተኛ ሬንጅ ይሄው ሬንጅ ፈልጉ አሀ ከዛ እንደገና ደግሞ ያራ አስክርቱ ካልኩሌት ኦር ያራ አስክርቱ ነው ዘ ኮዶሜን ኦፍ ዘ ጊቨን ሪሌሽን ስለዚህ ሶስት ነገር ተጠይቀናል አሁን ለዛም ነው እንደቀላል ነገር አትለፉት ማለት ዘ ዶሜን ኦፍ ዘ ሪሌሽን ኢዝ ስታነቡ ደግሞ እየጻፋችሁ ወረቀት ይዛችሁ ንጹህ ወረቀት ላይ እየጻፋችሁ እየደጋገማችሁ ማለት እንዳትረሱ ምክንያቱም እዚህ ምንም ከዚህ የተለየ ጥያቄ በእርግጠኝነት ስለማትጠየቁ ነው ምክንያቱም አሁን እነዚህ ጥያቄዎች የሚመጡት የት ጋር ነው ብላንክ ስፔስ ላይ ማልቲፕል ቾይስ ላይ ምናምን which one of the following is false about ብሎ ይሄንን አሁን ያስቀመጡትን ሪሌሽን ቁጭ ያደርጋሉ ሪሌሽኑን አስቀምጠው ሁለት ሴት ያመጡና ማለት ከዛ ዘ ዶሜን ኦፍ ምናምን የሆነ ፎልስ ነገር ያስቀምጣሉ ዘ ሬንጅ ምናምን ብለው የሆነ ፎልስ ነገር ያስቀምጣሉ ኮዶሜን ብለው ትሩ ነገር ያስቀምጡና ዲነን ወይ ምናምን የሆነ ሊሏችሁ ይችላሉ ብቻ የጥያቄው ስታይል እንግዲህ እኔ እንደማወራው ላይሆን ይችላል ብቻ ግን እንደምትጠየቁ አስባችሁ ለመስራት መሞከር ነው ከዛ ዘ ዶሜን ኦፍ ዘ ሪሌሽን ኢዝ ዶሜን ማለት ምን ማለት ዶሜን ሚንስ ዘ ፈርስት ኮርዲኔት ኦፍ ዋት ዘ ሪሌሽን አሁን ካለር ልቀይርና ዶሜን ሚንስ ዘ ፈርስት ኮርዲኔት ኦፍ ዘ ሪሌሽን ዋት አር ዘ ፈርስት ኮርዲኔት ኦፍ ዘ ሪሌሽን የሪሌሽኑ ነው የተባለ እንጂ የኤ የሴት ኤ ወይም የሴት ቢ አልተባለም የሪሌሽኑ የመጀመሪያ ኮርዲኔት 1 ፈርስት ኮርዲኔት 5 እሺ ከዛ 6 ሶ ዘ ዶሜን ኦፍ ዘ ሪሌሽን ኢዝ ዶም ታረጉና ዶሜን ኦፍ ሪሌሽን እንዲ ሙሉ እንድትጽፉት አይጠበቅም ወይም ዲ ብላችሁ ካፒታል አር ካፒታል ዲ ካፒታል አር ታረጉና 4 5 6 ይስ መለሳችሁ ማለት አንድ ሁለተኛ ዘ ሬንጅ ኦፍ ዘ ሪሌሽን ዘ ሬንጅ ኦፍ ዘ ጊቨን ሪሌሽን ኢዝ
the sucker coordinates of the given what coordinates or من ماذا نو x comma y form the number which is written in the form of x comma y لما نو relation سيبال سلازي من دنو the range of the given relation is given by the second coordinates of the given points ማለት ነው። ያ ማለት ምን ማለት ነው? አሁን ካለር ልቀይረው እዚህ ጋር እዚሁ ላይ እንዳለ ምክንያቱም እንዲገባችሁ ስለምፈልግ ነው። እሺ ካለሩን ልቀይረውና ለምሳሌ the second coordinate is 7 and another second coordinate is 8 and also 10. So the range of the relation is 7 8 10. Yes ልክ ነው። The range of the relation is ያ ማለት ምን ብላችሁ መጻፍ ትችላላችሁ? range ታረጉና ቀድም እንደጻፍ ነው ማለት ምክንያቱም definition ላይ range እንዴት እንደሚጻፍ እንደም ታብላችኋል blank space ላይ ምናምን ስትጠይቁ r the range of the relation is written as which is equal to the set coin በሴት ነው የምታስቀምጡት በስብስብ ማለት 7 8 ከዛስ 10 ብላችሁ እንዲህ ታስቀምጣላችሁ ማለት ነው። በጣም አሪፍ። ካሁን ቀጥሎ ምን ቀረን? the codomain of the relation the codomain of the relation አሁን ኮዶሜኑን ስትፈልጉ the codomain of the relation the given relation is the second set ሁለተኛው ሴት ነው የሚሆነው። ሴቱ the relation is ዝምድናው ከኤ ወደ ቢ ነው ተባሉ። so b is the codomain of the relation why because from the definition 3.4 ላይ no definition 3.4 ላይ ሳይሆን ሪማርክ ወይም ደግሞ ምንድነው እዚህ ኖት ዛት ወይም ኖት ቢ አሁን እንዲህ አይነት ነገሮች እንደቀላል ስለምናልፋቸው ነው ፈተና ላይ የምንሸውል። ስለዚህ ኖት ቢ ብሎ ምን ይለናል? If the relation is the relation from set A to set B, then set B is called the codomain. እዚህ ጋር codomain ብሎ አስቀምጦልኛል። set B የሪሌሽኑ ምንድን ነው? codomain ነው። so B ን ሙሉ ወስጄ ምን እለዋለሁ? ጽፈዋለሁ። the codomain of the relation is the set containing ወይም ደግሞ the codomain of the relation is B, set B ብላችሁ ማስቀመጥም ትችላላችሁ። which is equal to the set containing 6, 7, 8, 9, 10. so አንድ እዚህ ጋር ደግሞ ምን ደግሞ ነገር ምን አለ? the range of the given relation is always the subset of the codomain that means the value of the elements of the range are found on the elements of the codomain ወይም ደግሞ ምንድናቸው የሬንጁ አባላት የኮዶሜኑ ምንድናቸው አባላት ናቸው ማለት ነው። that means the set the element of the range of the given relation is also an element of the codomain of the given relation ማለት ይቻላል ማለት ለምሳሌ 6 7 8 9 10 ማለት ራሱ ሴት ቢ ነው። ሴት ቢ እና ደግሞ 7 8 10 የኮዶሜኑ ኤሌመንት ናቸው። አዎ 7 አለ ልክ ነው። 7 is an element of the range of the relation and also the codomain of the relation and also 8 እንደዛው 10 እንደዛው ማለት በጣም ጥሩ ስለተረዱን እያደረጋችሁ መረዳት። ሁለተኛ the set of ordered pairs አሁን set of ordered pair ተሰጥቶኛል። set of ordered pairs አሁን ኦርደር ፔር አሁን ቅድም ሪሌሽኑ ይኸው ሴር ይህም በኦርደር ፔር እኮ ነው የተሰጠን። ስለዚህ ሴት ኦፍ ኦርደር ፔር 8 2 6 ማይነስ 3 5 7 5 ማይነስ 3 ተሰጥቶናል። እዚህ ጋር አሁን 8 2 6 ማይነስ 3 5 7 5 ማይነስ 3 ይቺ ነገር ግን አሁን ወደ በኋላ የምናየው አለ ፋንክሽን ላይ 5 5 የመጀመሪያው የፈርስት ኮርዲኔቱ ከተደገመ ፋንክሽን አይሆንም። ታስታውሳላችሁ 7 እንትን 9 እና 11 ኛ ክፍል ስትማሩ እነዚህ ጋር ሪሌሽን ላይ ይሰራል። ኢዝ ኤ ሪሌሽን ኢዝ ኤ ሪሌሽን ቢትዊን ዘ ሴትስ ማ ሴት አሁን የመጀመሪያውን ሴት ጻፉ። ለምሳሌ እንደዚህ አይነት ሪሌሽን ተሰጥቷችሁ የመጀመሪያውን ሴት እና ሁለተኛውን ሴት ጻፉ ብትባሉ ወይም ደግሞ ራይት ዘ ሪሌሽንስ ኦፍ ዘ ሴትስ ተብላችሁ ብትጽፉ ብትጠየቁ ምንድነው 5 6 የመጀመሪያው 5 እሺ ይኸው 5 በቅደም ተከተል ለመሄድ ፈልጎ ነው 5 ከዛ 6 እና 8 5 ይኸው 5 ከዛ 6 8 ልክ ነው። ከዛ የዘ ሰከንድሪ ሴት ኢዝ 2 3 7 ዌር እንደገና 5 6 7 ኢዝ 5 6 7 ኢዝ 5 6 ኢዝ 5 አለች እቺ 5 6 እና 8 8 ለማለት ነው ኢዝ ዘ ዶሜን ነው ነው። እዚህ ጋር ይሄ ስህተት ነው። እቺኛዋ 8 7 ሳይሆን እቺኛዋን 8 አድርጓት አስተካክሉት። 8 ማይ 7 ማይ ሆነ ሰባት ሬንጅ ነው የሚሆነው። ይኸው ሬንጁ ላይ ነው እዚህ ጋር በስተጽፈውት ነው 5 6 7 5 6 8 ኢዝ ዘ ዶሜን ኦፍ ዘ ሪሌሽን ኤንድ 2 ማይነስ 3 7 ኢዝ ዘ ሬንጅ 2 ማይነስ 3 7 ኢዝ ዘ ሬንጅ ኤንድ ኦልሶ
2 ماينس 3 7 ኢዝ ዘ ኮዶሚኖ ዘ ጊቨን ሪሌሽን ማለትም ይቻላል። አሁን ድጋሜ ሌላ ሪማርክ አለ። ፕሊስ በደንብ በትኩረት ነው ማየት ያለባችሁ። ይህን እንዲህ እያነበባችሁ ትሄዳችሁ፣ ምንም አይከብድም። እዚህ ጋር ያሉት ቶፒክ ማለት ኢፍ ኤ ኮማ ቢ ኢዝ አን ኤለመንት ኦፍ ዘ ጊቨን ሪሌሽን ፎር ኤ ሪሌሽን ይላል። ዊ ሳይ ዛት ኤ ኢዝ ሪሌትድ ቱ ኦር ፔርድ ዊዝ ቢ። ይሄ ማለት ምን ማለት ነው? ኤ ከማን ጋር ነው ፔርድ ያደረገችው? ዝምድና የፈጠረችው ከቢ ጋር ነው ማለት ነው። ኤንድ ኖት ዛት ኤ ሜይ ኦልሶ ቢ ፔርድ ዊዝ አን ኢለመንት ዲፈረንት ፍሮም ቢ። አሁን የሪሌሽን ዲፊኒሽን እዚህ ጋር ነው ትንሽ ግራም ያጋባ። ኤ የምትባል አንድ የመጀመሪያ ኮኦርዲኔት አለች። ከቢ ጋርም ኮኦርዲኔት ማድረግ ትችላለች። ስለዚህ ከሌላ ሰከንድ ኮኦርዲኔት ጋርም ማድረግ ትችላለች ማለት ነው። ለምሳሌ ምን እንደማለት ነው? ኤ ኮማ ቢ ለምሳሌ አሁን የሆነ ሪሌሽን አለ። ሪሌሽን ዘ ሪሌሽን ኢዝ ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ እዚህ ጋር ሴት የምልክት የስብስብ ምልክትን አስቀምጡ። እያወራሁ ዝም እየጻፍኩት ከዛ ዘ ሴት ኮንቴኒንግ ኤ ቢ ከዛ እንደገና ኤ ኮማ ሲ ማለት ይቻላል እያለ ነው እዚህ ዲፊኒሽን ላይ ኤ ኮማ ሲ ማለት ይቻላል። ዛት ሚንስ የመጀመሪያዋ ኮኦርዲኔት ከሌላ ከተለያየ ሰከንድ ኮኦርዲኔት ጋር ምን ማድረግ ትችላለች? ኢሜጅ መፍጠር ወይም ደግሞ ዝምድና መፍጠር ትችላለች ማለት ኤኒ ኤኒ ኬዝ ይላል። ቢ ኢዝ ኮል ዘ ኢሜጅ ኦፍ ኤ ቢ ኢዝ ኮል ቢ ምን ትባላለች? ዘ ኢሜጅ ኦፍ ኤ ኤንድ ዋይል ኤ ኢዝ ኮል ዘ ፕሪ ኢሜጅ ኦፍ ቢ። አዎ ስታነቡ እንዳትሳሳቱ። ቢ ማለት ዘ ኢሜጅ ኦፍ የማን ኢሜጅ ነት? የኤ ኢሜጅ ነው። ነገር ግን ዋይል ሚንስ ዋት በት ኦልዞ ዞ እንደማለት ነው። ኤ ኢዝ ኮል ዘ ፕሪ ኢሜጅ ኦፍ ቢ። በጣም አሪፍ። አዎ እሺ፣ ከዛ ቀጥለን አሁን አንድ ይሄ የምንድን ነው ምንድን ነው የሪሌሽን ዲፊኒሽን ነው ማለት ነው። አሁን ትሩ ፎልስ ማለት መልቲፕል ቾይስ ጥያቄ ላይ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ትሩ አባውት ሪሌሽን ተብላችሁ እንደተጠየቁ ትችላላችሁ። ስለዚህ እንደዚህ አይነት ዲፊኒሽኖቹን በጥንቃቄ ማየት ነው። አሁን ምን ሊሏችሁ ይችላሉ? ለምሳሌ አሁን እንደዚህ አንደኛ ይህን አሁን ያወራሁትን ዲፊኒሽን ሊያስቀምጡ ይችላሉ። ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ፎልስ ወይም ትሩ ብለው ፎልስ ብለው ቢያስቀምጡ እና ከዛ በኋላ ደግሞ ቅድም ደግሞ ምን ብያለሁ? ኢፍ ዘ ሪሌሽን ኢዝ ፍሮም ኤ ኢንቱ ቢ ዘን ቢ ኢዝ ዘ ኮዶሜን ኦፍ ዘ ሪሌሽን ሊሏችሁ ይችላሉ። እንደገና ኢፍ እንደገና ደግሞ ከኤ ወደ ቢ ዝምድናው ከሆነ ዘ ሰከንድ ኮኦርዲኔትስ ኦፍ ዘ ሪሌሽን ኢዝ ኦልዌይስ ዘ ሬንጅ። ከዛ በኋላ የሆነ ፎልስ ስቴትመንት አንድ ያስቀምጣሉ ለማለት እኮ ነው። ያው ሃይላይቱን እንደዚህ እያያችሁ ብትሄዱ ብዬ ነው። ሁለተኛ ኢፍ ዘ ዶሜን ኦር ሬንጅ ኦፍ ዘ ሪሌሽን ኢዝ ኢንፋይናይት ምን ማለት ነው? እልቆቢስ ከሆነ አሁን ወይ ዶሜኑ እና ሬንጁ አንድ የተሰጠ ዝምድና አለ። የዛ ዝምድና ዶሜኑ እና ሬንጁ ኢንፋይናይት በሚሆንበት ጊዜ ዊ ካኖት ሊስት ኢች ኤለመንት እያንዳንዱን ኤለመንት ምን ማድረግ አይቻልም? የዝምድናውን እያንዳንዱን አባል መዘርዘር ምን ይላል? አስቸጋሪ ይሆናል። ሶ ኢንስቴድ ዊ ዩዝ ኤ ሴት ቢውልደር ኖቴሽን ቱ ዲስክራይብ ዋት ዘ ጊቨን ሪሌሽን ይላል። በጣም አሪፍ። አያችሁት? እዚህ ጋር አሁን ምንድን ነው አሁን ኬዞች አሉ። በቃ በልዩነት የምትይዟቸው የተለያዩ ኬዞች አሉ ማለት ነው። ለምሳሌ ዶሜኑ እና ሬንጁ የሆነ ለአንድ የተሰጠ ሪሌሽን ዶሜኑ እና ሬንጁ ኢንፋይናይት ከሆኑ ወይም ተቆጥረው የማያልቁ እልቆቢስ ከሆኑ ምን እናደርጋለን? ዊ ዩዝ ኤ ሴት ቢውልደር ኖቴሽን ቱ ዲስክራይብ ዘ ጊቨን ሪሌሽን ነው። ዘ ሲቹዌሽን ዊል ኢንካውንተር ሞስት ፍሪኩዌንትሊ ኢዝ ዛት ኦፍ ሪሌሽን ዲፋይንድ ባይ አን ኢኩዌሽን ኦር ፎርሙላ። ስለዚህ እንደዚህ አይነት ሁኔታዎች ሲያጋጥሙ ስብስቡን የምንገልጸው ወይም ዝምድናውን በምንገልጸው በምንድን ነው አለ? በተለያየ ኢኩዌሽን ወይም ፎርሙላ ነው ነው። በጣም አሪፍ። ፎር ኤግዛምፕል ለምሳሌ ዘ ሪሌሽን ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ ስታነቡኝ ዘ ሴት ኮንቴኒንግ ብላችሁ አንብቡ። ኤክስ ኮማ ዋይ ሰች ዛት ዋይ ዊች ኢዝ ኢኳል ቱ ኤክስ ማይነስ ስሪ ኤክስ ኮማ ዋይ ኢዝ አን ኤለመንት ኦፍ ሪል ነምበር። አያችሁት? ምንድነው ኤክስ እና ዋይ የሪል ነምበር አባል ናቸው። አሁን ኤክስን እና ዋይን ዘርዝረን መጨረስ እንችላለን። የኤክስን ቫልዩ ሌላ የተለያየ ባደረግን ቁጥር የዋይ ቫልዩ አብሮ የተለየ ይሆናል። ለምሳሌ ኤክስን አንድ ባረግ ዋይ ዊች ኢዝ ኢኳል ቱ ማይነስ ዋን ይሆናል አይደል? ምክንያቱም ሁለት ሲባዛ በአንድ ሁለት ሲቀነስ ሶስት ማይነስ ዋን ስለሆነ ማለት ነው። ኤክስን ዜሮ ባደርግ ደግሞ የዋይ ዋጋ ስንት ይሆናል? ኔጌቲቭ ስሪ። አያችሁት? ምን አንልም
እንዴ ቆጥረን አንጀርሳቸው ማለት is a relation for which the range value is የሬንጁ ቫልዩ ይላል ወይም የሬንጁ ዋጋ የምኑን is 3 less than 2 is the domain value አሁን በword problem ሲያስቀምጠው y which is equal to 2x minus 3 ማለት አለ የሬንጁ ዋጋ የዶሜኑን ሁለት ጥፍና በሶስት ያምሳል ይላል ሂንስ ለምሳሌ የመጀመሪያውን ዶሜኑን 0 ባረጋት ሬንጁ ምን ሆነ ማይነስ 3 ሆነ ዶሜኑን 0.5 ባረገው ሬንጁ ምን ይሆናል ዶሜኑ 0.5 ማለት 2 times 1 over 2 እንደማለት ነው 1 1 ሲቀነስ 3 ማይነስ 2 አያችሁት ሬንጁ ምን ይሆናል ማይነስ 2 ከዛ ኤንድ አሁንም ዶሜኑን ማይነስ 2 ሳረገው ሬንጁ ማይነስ 7 ይሆናል አር ኤግዛምፕል ሶ ኦርደር ፔርስ ዛ አንድ ዛ ታር ኦፕ ዛ አሳይመንት አሁን እናንተ ምንድነው እዚህ ጋር ሴት ቢልደር ሜተድ አፕላይ ተደርጓል ነው እንዴት ነው አፕላይ የተደረገ በወርድ ፕሮብለም የተሰጠው the relation is for which the range value is 3 less than 2 the domain value የሚለውን በምን ገለጽ ነው በሴት ቢልደር ሜተድ የተገለጸ ምንድነው ሪሌሽን ወይም ዝምድና ነው ማለት ነው ይሄንን አንደርስታንድ አድርጉ እሺ ኤግዛምፕል 3.5 ከላይ ያየናቸውን ሪማርክ ወይም ደግሞ ምንድነው ማስታወሻዎች ማጠናከሪያ ነው ይሄ ኤግዛምፕል let a which is equal to the set containing 1 2 3 4 6 ለምሳሌ ሴት a ማለት ወይም a የሚባል ስብስብ አለ ያዛቸው አባላቶቹ ደግሞ 1 2 3 4 6 ከዛ let relation be the relation on a ሪሌሽኑ ምንድነው የሚሆነው ከራሱ ከa ላይ ቢሆን and defined by r which is equal to a, b and ab is an element of what the set itself ab ማለት ምንድነው የሴቱ የራሱ የስብስቡ አባል ናቸው a but a is a factor of b አሁን ፕሪኮንዲሽን አለ ሪሌሽንሺፑ ዝምድናው ከራሱ ከa ላይ ነው ነገር ግን ከራሱ ከa ላይ ቢሆንም a is የተሰጠን ኮርዲኔት ፖይንት ማን ነው a, b ነው ሁለቱም የማን አባል ናቸው የተሰጠን ሴት የአንድ የሁለት የሶስት የአራት የስድስት የዛ አባል ናቸው ለምሳሌ a 1 ብትሆን b 2 ብትሆን 1 እና 2 የማን አባል ናቸው የሴት a የራሱ አባል ናቸው 1 2 that is right ስለዚህ ምንድነው ነገር ግን a ደግሞ የማን ኮመን ፋክተር ነው a is a common factor ሳይሆን a የማን አካፋይ ነች የb ስለዚህ 1 2 ብልልክ ነኝ ለምን 1 is the factor of what 2 1 ማን ታካፍላለች 2 2 ስለም ታካፍል ማለት find the domain and range of the relation መጀመሪያ ዶሜን እና ሬንጁን ፈልጉ ተብለናል የመጀመሪያ ታርጌታችን ምኑን መፈለግ ነው ዝምድናው ዝምድናውን ከማን ነው የምንፈልገው ከተሰጠን ስብስብ ስብስባችን ማን ማን ናቸው the set a is the set containing 1 2 3 4 6 and we know that the relation is given us the relation is given us rb the relation on a defined by r which is equal to the set containing a comma b ከዛ ይሄው ተሰጥቷናል ከዛ ምን we are asked to find the domain and the range of the given relation አሁን የመጀመሪያ ታርጌታችን ሪሌሽኑን ማውጣት ነው ይሄን እንዳትረሱ ሪሌሽኑ ማለት ምን ማለት ለምሳሌ ፕሪኮንዲሽናችን ይች ነች በቃ ይችን ፕሪኮንዲሽን እንዳትረሱ that means a is a factor of b ሚለው ማለት ለምሳሌ አንድ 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 አንድን ራሷን ታካፍላለች yes ታካፍላለች 1 comma 1 ትወስዳለች 1 comma 1 ቀጥላችሁ 1 comma 2 why because 1 is the factor of 2 1 3 ይቻላል 1 4 መጀመሪያ ባንድ ቼክ አድርጉት አንድ ራሱን አንድን ያካፍላል ልክ ነው አንድ ራሱ ሁለትን ያካፍላል እሺ 1 comma 2 1 comma 3 1 comma 4 1 comma 6 የመጀመሪያ ስንት ኮርዲኔት ፖይንት አወጣችሁ 1 2 3 4 most probably 5 ምክንያቱም የተሰጠን ስብስብ ብዛት ስንት ነው 5 ባንድ ልክ ነው በሁለት ስነድ ግን ሁለት ራሱ ሁለትን ያካፍላል yes that is right ሁለት ራሱ ሁለት አራትን ያካፍላል አዎ ሁለት ስድስትን ያካፍላል እሺ አዎ አይደል ሶስት ግን ሁለት ግን ሶስትን አያካፍልም ስለዚህ ካላካፈለ የዝምድናው አባል አይሆንም በዚህ ጋር ጥንቃቄ እንድታደርጉ 3 ኮማ 3 why because 3 is divisible by 3 የማን አካፋይ ነው የራሱ የሶስት አካፋይ ነው አሁን እንዲህ በቃ እንዲያደርጉ እኮ ነው በቃሌ ስለማወራው ነው እንጂ እንደዚህ ነው የምሰሩት ከዛ 3 is the factor of 6 why because 6 divided by 3 which is equal to 3 ስለሆነ ሁለት ስለሆነ ማለት ያ ማለት ማለት ያለ ቀሪ 6 3 6ን ያለ ቀሪ ያካፍላል ማለት ነው 3 ኮማ 6 4 አሁን ደግሞ እየጨረስን ነው 4 ኮማ 4 ምክንያቱም በ4 4 ኮማ 1 እንዳንል ለአንድ ደግሞ በ4 አትካፈልም 4 ኮማ 2 እንዳንል አሁንም 2 በ4 አትካፈልም ያለ ቀሪ ማለት
ዜሮ ፖይንት ፋይቭ ነው የሚመጣ ሲጀመር። ሶስትም ለአራት አይካፈልም፣ አራት ለራሱ ለአራት ግን ይካፈላል። ዋይ ቢኮዝ ፎር ዲቫይደድ ባይ ፎር ኢዝ ዋት ፎር ስለሆነ ማለት ነው። ዋይ ቢኮዝ ኤ ኢዝ የፋክተር ኦፍ ቢ ኢዝ ዘ ሪኮመንድድ ኮንዲሽን ኦፍ ዘ ቱ ናው ዘ ሬንጅ ኦፍ ዘ ጊቨን ዳታ ማለት ነው። ስለዚህ 6 ኮማ 6 6 ለ6 ይካፈላል። አሁን አወጣ። ከዚህ በኋላ ምንድነው የተጠየቅን? ፋይንድ ዘ ዶሜን ኤንድ ሬንጅ ኦፍ አር። አሁን ዶሜን ሬንጁን እና ኮዶሜን ፈልጉ ብትባሉ ቀላል ነው። እንዲህ ከዘረዘራችሁ በኋላ ዶሜን ማለት ምን ማለት ነው? ዶሜን ሚንስ ዘ ፈርስት ኮኦርዲኔት ኦፍ ዘ ጊቨን ሪሌሽን ማለት ነው። አሁን ይህን እናውቃለን። ስለዚህ እሱን አወቀን ማለት ደግሞ ቀላል ነው። ለምሳሌ አንድ ዶሜን ናች። አንድ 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 አይደገም። ከዛ ሁለት ከዛ ሁለት እዛ ሶስት አይደል? ከዛ አራት ስድስት ዶሜናችን ስንት ነው? ዘ ዶሜን ኢዝ እንዳልሙሉ የላኛውን ሴቱን መውሰድ ነው፣ ስብስቡን መውሰድ ነው። አንድ ሁለት ሶስት አራት ስድስት። ሬንጃችንስ ሬንጁም እንዳጋጣሚ ሆኖ ሬንጁን ደግሞ በሌላ ከለር እናድርገው እና ሬንጁን ደግሞ ይህን ችን ከለር ልጠቀም። ስለዚህ ሬንጃችን አንድ ከመጀመሪያው አንድ ወይኔ አልቀየረልኝም፣ ሶሪ ቆይ ከመጀመሪያው ላይ አንድ ከሁለተኛው ሁለት ሬንጁ ማለት ነው። ከዛ እዚህ ጋር ሶስት አራት እሺ ስድስት እዚህ ጋር መድገም ነው የሚሆነው። እዚህ ላይ እየደገመ ብን የሚሄድ ምክንያቱም እዚህ ጋር ሁለት እዚህ ጋርም ሁለት ብያለሁ፣ ልክ ነው። እዚህ ጋር አራት እዚህ ጋር አራት ስላሉ ያሁን ተመሳሳይ ነው። ሶስት ብያለሁ፣ እዚህ ጋርም ሶስት አለኝ። ስድስት ብያለሁ፣ እዚህ ጋር ስድስት ብያለሁ፣ ጨረሱ። ስለዚህ ሬንጃችን ስንት ነው? አንድ ሁለት ሶስት አራት ስድስት። ዘ ሬንጅ ዘ ሴት ኮንቴን በስብስብ ውስጥ ነው የምታስቀምጡት። እዚህ ጋር እንዳትሸወዱ በብዛት እየረሳው ምናምን ሳልነግራችሁ ልቀር እችላለሁ። ግን አሁን ለምሳሌ ሬንጁን አስቀምጡ ተብላችሁ ሬንጅ ኦፍ አር ዊች ኢዝ ኢኳል ቱ ብላችሁ አንድ ሁለት ሶስት አራት ስድስት ብላችሁ ብታስቀምጡ ኤክስ ነው ምትሆኑ። አያረሙላችሁም ሲጀመር እንደዚህ ቢባል። ምክንያቱም ሂሳብ አሁን ሂሳብን እንደ እንግሊዝኛና አማርኛ ይዝ። አማርኛ ላይ አንድ ቃል ከጎደለ ምን አይደለም አረፍተ ነገሩ መልእክት ያስተላልፋል አያስተላልፍም? እንግሊዘኛ ላይም የሆነች አንድ ወርድ ከጎደለች ምን አይልም ሴንቴንሱ ምን ወይም አረፍተ ነገሩ ወይም ሴንቴንሱ ምን ትርጉም አያስተላልፍም ማለት። ስለዚህ ማስ ላይም እንደዛው ነው። ለምሳሌ ዘ ሬንጅ ኦፍ ዘ ሪሌሽን ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ ብላችሁ መጻፍ ሲገባችሁ አንድ ሁለት ሶስት አራት ስድስት ብላችሁ መጻፍ ሲገባችሁ እናንተ ምን ብላችሁ ልጽፉ ትችላላችሁ? አንድ ሁለት ሶስት አራት አምስት ማለት ስድስት ብላችሁ ልጽፉ ኤክስ ነው የሚያደርጓችሁ፣ አያርሙት። ለምን? ስህተት ነዋ። አንድ ፕሪኮንዲሽን አላሟላችሁም ማለት ነው። ግን አንዳንዶች መቼም የገባቸው ምልክቱን አስቀምጠው ሊያርሙላችሁ ይችላሉ፣ ወይም ትንሽ 0.5 ምናምን ቀንሰው ሊያስቀምጡላችሁ ይችላሉ። አንዳንድ መምህራኖች ግን አያርሙላችሁ፣ ምክንያቱም ተከራክራችሁ ማሸነፍ አትችሉ፣ ምክንያቱም በስነ ስርዓት ስላልጻፋችሁ ለማለት ነው። ሁለተኛ ሌት ኤ ዘ ሴት ኮንቴኒንግ 1 3 4 5 ኤንድ ቢ ዘ ሴት ኮንቴኒንግ 1 2 3 1 2 3 አብ ቱ 67 እዚህ ጋር ትንሽ በዛ ለቁጥሩ ከስንት እስከ ስንት ሴት ቢልደር ሜትር ተጠቅሟል ማለት ነው። 1 2 3 አብ ቱ 67 ሶሪ ሴት ቢልደር ሜትር ሳይሆን ፓርሻል ሊስቲንግ ሜትር ነው የሚባል ቻፕተር 1 የተማራችሁት ማለት ሌስት ሌት አር ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ ኤክስ ኮማ ዋይ አን ኤሌመንት ኦፍ ኤ ክሮስ ቢ። አያችሁት ሪሌሽኑ ምንድነው? ኤ ክሮስ ቢ ኢዝ ዘ ኪዩብ ሩት ኦፍ ዋይ። ኤክስ ደግሞ እንደገና የማን ኪዩብ ሩት ናት አለ? የዋይ። አሁን ሁለት ኮንዲሽን አለ። አንደኛው ምን መሆን አለበት ግዴታ? ኤ ኢዝ ዘ ኮኦርዲኔት እንትን ዘ ካርቲዥን ፕሮዳክት ኦፍ ዘ ካርቲዥን ፕሮዳክት ኦፍ ኤ ኮማ ቢ መሆን አለበት። ሁለተኛ ፕሪ ኮንዲሽን ደግሞ ኤክስ ምትባል የሆነች ኢለመንት አለች፣ ግን እሷ ደግሞ የማን ኪዩብ ሩት ናት? የዋይ። ለምሳሌ ዋይ 9 ቢሆን ዘ ኪዩብ ሩት ኦፍ 9 ኢዝ ይመየር አለው ኪዩብ ሩት የለውም። 8 ብትሆን ለምሳሌ 8 ዘ ኪዩብ ሩት ኦፍ 8 ኢዝ 2። ስለዚህ 2 ኤክስ 2 አለች እዚህ ጋር 8 አለ እዚህ ጋር የስ አለ ይሆናል ማለት። ከዛ ፋይን የመጀመሪያው ምኑን ፈልጉ? ዝምድናውን ፈልጉ። ጠንከር ያለ ጥያቄ ነው። ከዛ ቀጥላችሁ ዶሜኑን ፈልጉ፣ ቀጥላችሁ ምን ፈልጉ? ሬንጅ ፈልጉ እየተባለ በጣም አሪፍ። በዚህ እኮ እንትኑ ራሱ ሚድም ሆነ ፋይናል የምትጠየቁት ጥያቄ ከዚህ የባሰ አይደለም፣ ምንም ከዚህ የቀለለ ነው ሲጀመር። ይህን ኤግዛምፕሉን በደንብ ከሰራችሁ ገብቷችሁ አይ አምሹር የምትጠየቁትን ጥያቄ ምናምን በደንብ እንደምትሰሩ እርግጠኛ ነው። ለምሳሌ አንድ ኪዩብ ሩት ኦፍ ዋን ኢዝ ዋን ዊ ሃቭ ዋን ዋን ዘ ኪዩብ ሩት ኦፍ ዋን ኢዝ ዋን ስለሆነ አንድ ዊች ኢዝ ኢኳል ቱ ኪዩብ ሩት ኦፍ አንድ ራይት ይቻላል።
كذا خلات خلات which is equal to cube root of 8 خلات ما عدد دمو يمان cube root هنا يسمنتي تشالا المعصر ايش 3 is the cube root of 27 يمي تشالا 4 is the cube root of 64 and 5 is the cube root of 125 no هاي مستقى ممزي مدرسة يتبق باكم كسر سارات لأي ما قومنا مكنياتم زمدنا جوكوس كسر سارات نمي سلازي عمس which is equal to cube root of ما توي عمس ميلون اي جمر so 1, 8, 27, and 64 are in B. نزي با كمان لين يالو B لا يالو مالسو كمان سيت B لين and and فلس كوست دوت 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 67 لين ميلو عبالنا چو مان مان 1 is an element of سيت B and 8 is an element of سيت B and also 28 and 64 are the elements of B whereas but نگر گن اخي عمس گن اي بلين سلازي چنن عطاسو تالاچو وين cancel ignore Dismiss the argument. Thus, the relation is written as 1, 1, 2, 8, and also 3, 27, 4, 60. Yes, sound 1, 1, 2, 8, 3, 27, 4, 64. Then, the domain of the relation is given as domain of the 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 given. A relation and also one and the ganaremo range action demo since the one range action man manacho and cement 27 and 64 but I'm gonna leave on a his own ranges the ranges are 1 8 27 64 on codomain but the use themselves the codomain the co do codomain አሁን ኮዶሜን ኮዶሜን ብሎ ሊጠይቋችሁ ይችላል አንዳንድ የማታስቡትን ነገር ነው የሚጠይቋችሁ ኮዶሜን ኦፍ ዘ ኮዶሜን ኦፍ አር ወይም ዘ ሪሌሽን ኢዝ አሁን ዳሽ ወይም ብላንክ ስፔስ ላይ ፊሊን ዘ ብላንክ ስፔስ ላይ ዘ ኮዶሜን ኦፍ ዘ ሪሌሽን ኢዝ ብሎ ሊያመጡባችሁ ይላል ይችላል ጥያቄ ምንድነው የምታደርጉት በዚህ ሰዓት ኮዶሜናችን ምንድነው የሚሆነው ዘ ሴት ኮዶሜን which is equal to set b ነው ብለናል b ደግሞ which is equal to the set containing man 1 2 3 comma dot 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 comma taraguna 67 is your codomain ብላችሁ ታስቀምጣላችሁ ማለት ነው በጣም አሪፍ ስለዚህ range በተጠየቁ relationን ታወጣላችሁ አሁን እዚህ ጋር ስቴፓችሁ የመጀመሪያ ስቴፕ range ነው የምታወጡ sorry range አልኩኝ relation ማለት ነው ዝምድና ታወጣላችሁ ዝምድና ካወጣችሁ በኋላ the second step ዶሜን ከዶሜን ሬንጅ ከሬንጅ ኮዶሜን ነው የምታወጡት ማለት ነው። ሪሌሽኑ ዝምድናውን ሳታውቁ ኮዶሜኑን ይሄ ዶሜኑና ሬንጁን እናውቃለን ማለት እሱ አይሆንም። ስለዚህ የትኛው which one is the first step የሚለውን በደንብ ማስተዋል ያስፈልጋል። ሪማርክ አሁንም ሪማርክ ይበዛል በዚህ ቻፕተር ሪማርክ የሚበዛበት ምክንያት አስታውሱ ነው። እሺ ኤ ሪሌሽን አር ኦን ሴት ኤ ኢዝ ኮልድ ኤ ሪሌሽን አር ኦን ሴት ኤ ኢዝ ኮልድ አሁን የሆነ ዝምድና ዝምድናው እርስ የሆነ ሴት ከተሰጣችሁ ያ ማለት ዘ ሪሌሽን አር ማለት ከዝምድናው ከምን ወደ ምን ማለት ከኤ ወደ ኤ ነው ለምሳሌ ቆይ ላጥፋውና ሪሌሽን ሲቀመጥ እንደዚህ አይደል እሺ ዘ ሪሌሽን ኢዝ ሪተን አስ ወይም ደግሞ ጊቨን ባይ ሴት ኤ አለ ከዛ ሪሌሽኑ ከዛ ለራሱ ለኤ ነው ተባልኩኝ ከሚሰጡ ፕሪ ኮንዲሽኖች ይኖራሉ እነሱን በደንብ አንብባችሁ ሪተኑ በወርድ የተጻፉትን አንብባችሁ መረዳት ነው ዘ ሪሌሽን ኢዝ ጊቭን አስ ኤ ኦን ቱ ኤ ሚንስ እንደዚህ ነው የምጽፉት ኤ ኦን ቱ ኤ ሪሌሽኑ ማለት ነው ከዛ ዘ ዩኒቨርሳል ሲ ዘ ዩኒቨርሳል ሪሌሽን ኢፍ አር ዊች ኢዝ ኢኳል ቱ ኤ ክሮስ ኤ ዩኒቨርሳል ሪሌሽን ማለት ምን ማለት ነው ኢፍ ሊሆን የሚችለው መቼ ነው ኤ ክሮ ዘ ካርቲዥያን ፕሮዳክት ሪሌሽኑ ምን የካርቲዥያን ሪሌሽኑ ምን ሲሆን the cartesian product of the set itself when the given set itself is one identity means identity relation if r which is equal to a comma a kona a is an element of min kona the given set kona and void or empty relationu baro when kift bota lihon yemichilaw ya malam relationu min kona no zimdinaw baro sibsib kona na ila the void or empty relation on so source tagoch allo and ሁለት ሶስት አሁንም ደግሞ አለው እንደ ቀላል አትዩት በደንብ አይታችሁ ማለት ነው ዘ ዩኒቨርሳል ሪሌሽን ኢፍ አር ኩች ኢዝ ኢኳል ቱ
the Cartesian product of the set, the given set itself, that means a comma, a cross a. Find the a relation R on set a, which is equal to tableau, lamsari, and bullet, so star, thumbs tableau is attached to chila. Kaza, then find the universal relation with the ballot chila, write the identity relation with the ballot chila, selezi, bedem, the bullet, mustard. ያስፈልጋል ማካዛ ዘ ቪውድ ኦር ኢምፒቲ ሪሌሽን ግን እሱ ዝምድናውም ሲሆን ይላል ኢምፒቲ ሴት ሲሆን ነው ይላል በጣም ጥሩ እሺ ሌላ ኢፍ አር ኢዝ ኤ ሪሌሽን ፍሮም ኤ ቱ ቢ ኢፍ አር ኢዝ ኤ ሪሌሽን ፍሮም ኤ ቱ ቢ ዘን ዘ ኢንቨርስ ሪሌሽን ኦፍ አር ኢዝ ዲኖትድ ባይ አሁን ደግሞ ኢንቨርስ ሪሌሽን ልናይ ነው ማለት ነው ዘ ኢንቨርስ ሪሌሽን ኢዝ ጊቨን ባይ እሺ ይቀርታ ዘ ኢንቨርስ ሪሌሽን ኢዝ ጊቨን ባይ If R is the relation from A to B, then now set A with set B, B1, then the inverse relation of R is the now the inverse relation marathon denoted by R inverse is the relation from Magalbat marathon B to A. Ayajut, on Majamaria, a relate relation to Satan as you go, understand the Tadar Guznagar, quite. And she in that phone now. من الآن مجموعة تساتن relation given relation أчин relation كمان وده مان كونه the set containing كمان ك a وده b نبر زمد النوعان ك a وده b كذا بقى r inverse ده مو زمد النوع مني وانا بوتا يقدر بتاعنا most probably نديتي وانا مان the set b comma a بوتا تك اي يوم ما شفت ترى رجع جن general انتن ጀነራሊ ራይስ እናደርገው ወይም ስንጽፈው እንዴት ነው የምንጽፈው ሪሌሽን እንዴት አደርጋላችሁ ኤ የሚባል የሆነ ሴት አለ ዝምድናው ከማን ወደ ማን ነው ዊዝ ቢ ብላችሁ ለመጻፍ እዚህ ጋር አር ካፒታል አርን ከመካከላቸው ታስቀምጣላችሁ ማለት ይሄኛው ምን ከሆነ ሪሌሽኑ ከኤ ወደ ቢ ከሆነ ማለት የእሱን ዩኒቨርስ ጽፉ ደግሞ ቢ ዊዝ ኤ ከዛ R inverse كما أكلت أسكمت على جمع R inverse إن دزيم إيشال إن دزيم مثلاً في إيشال ما كذا is defined as mathematically written as إن دزيم صح إيش relation the R inverse which is equal to the set containing y comma x such that x comma y is an element of man كونا جنوبن the relation أجا شو the x comma y يمانا بالنو the given original relationو أبالنو جن y comma x such that x comma y is an element of the relation kaza observe that the domain of the relation r is which is equal to the range of the inverse relation man the domain of the original relation is which is equal to the range of the inverse of the given relation and also the range of the relation is always equal to the domain of the inverse relation for instance if example لمثال نبلنا الى if relation is given as 1, 4, 9, 15, 10, 2 is relation on set A is relation on set A the set containing A مالت the set containing 1, 2, 3 up to 20 درس مالت then the inverse of the relation is write then the inverse of the relation is dash when fill in the blank space like write the inverse of the relation to bubble he ሪሌሽን ተሰጥቷችሁ ገርብታችሁ መጻፍ ማለት ነው ምን ታረጋላችሁ 4 1 እሺ 15 9 2 10 4 1 15 9 2 10 ብላችሁ ታስቀምጣላችሁ ማለት ነው በጣም አሪፍ አሪፍ ኤግዛምፕል ነው ያለ ከ ምንድነው ከኤክሰርሳይዝ በላይ በቃ በደንብ አስተማሪ የሆነ ኤግዛምፕል ነው ያለ ይሄንን በደንብ አንደርስታንድ ለማድረግ መሞከር ነው ዘላችሁ ይላችሁ ኤክሰርሳይዝ እንስራ አትበሉ መጀመሪያ እዚህ ጋር ያለ ነገር በደንብ ይግባችሁ እኔ የምፈልገው እሱ ነው ከዛ ሌት እንግዲህ ቪዲዮ እንዳይረዝም ይችንን ኤግዛምፕል እንስራና እናቆማለን ማለት ነው እሺ ኤግዛምፕል 3.6 ሌት አር ሳይሆን ዘ ሪሌሽን ሌት አር ቢ ኤ ሪሌሽን ዲፋይንድ ኢን ኦን እዚህ ጋር ናቹራል ነምበር ለማለት ነው ኦን ናቹራል ነምበር ባይ አር ዊች ኢዝ ኢኳል ቱ ቺ ኤን ካፒታል ኤን ማለት ናቹራል ነምበር ለማለት ነው እንጂ አይ ኤን ለማለት አይደል ናቹራል ነምበር ባይ አር ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ ኤ ቢ ኤ ቢ ኢዝ አን ኤሌመንት ኦፍ ናቹራል ነምበር ዘ ዛት ሚንስ ኤ ፕላስ ትዋይስ ኦፍ ቢ ዊች ኢዝ ኢኳል ቱ
11 ይላል a plus twice of b which is equal to 11 በጣም አሪፍ አሁን ስንት ነገር ተጠየቃችሁ write the relation የመጀመሪያው ነው ሁለተኛ domain ሶስት ጥያቄ አንድ ኤግዛምፕል ላይ ሶስት አራት ጥያቄ አንድ ሁለት ሶስት አራት ይሄ ማለት አሁን almost most probably እንደዚህ አይነት ጥያቄዎች ከአምስት ሊይዟቸው ይችላሉ ከሶስት ምናምን ከሁለት ሊይዙት ይችላሉ ስለዚህ ስቴፑን ጠብቃችሁ እናንተ ምንም ሳትጨነቁ ለመስራት መሞከር ነው እዚህ ጋር ይህን ኤግዛምፕል ትልቅ ጥርት አድርጎ ምን ማለት ጨርሶ መሄድ ማለት ነው በሌላ አባባል አሁን ሪሌሽኑን ለመጻፍ ምንድን ነው የምታደርጉት ሌት አሁን ዋን ኢዝ አን ከምንድ ነው የምትጀምሩት ከናቹራል ነምበር ነው የምትጀምሩ ኤ ኮማ ቢ ዘ ስሞለስት ናቹራል ነምበር ኢዝ ዋት ዋን አያችሁት ለምን እንደዛ አልኩኝ እዚህ ጋር ይሄ አይ ኤን ሚል አይን ማጥፋት ይሻላል ሲጀመር ዘ ሪሌሽን ቢ አር ቢ ዘ ሪሌሽን ኦፍ ዘ ሪሌሽን ዲፋይንድ ኦን ናቹራል ነምበር ባይ አር ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ ኤ ኮማ ቢ ነው የተሰጠ ዝምድናው ከማን ወደ ማን ከኤ ወደ ቢ that a b is an element of what natural number so a plus twice of b which is equal to 11 እንግዲህ በማን ጀመረ እሱ the smallest natural number is 1 ትንሿ መቁጠሪያ ቁጥር ማነች 1 ስለዚህ b which is equal to 1 ሲሆን b which is equal to 1 ሲሆን አሁን b which is equal to 1 ሲሆን a ስንት ይሆናል ነው a plus 2 which is equal to 11 a ስንት ሆነ ማለት ነው 9 a 9 በጣም አልፋ አሁን 9,1 የመጀመሪያው 9,1 ያዙ አሁን ስትሰሩ መጨረሻ ላይ ምክንያቱም ፈተና ላይ ስትፈተኑ ምናምን ትደነጋገራላችሁ አሁን ግን ስታጠኑ ጊዜ ስለሚኖራችሁ እዚህ ጋር ስቴፖቹን እየተለማመዳችሁ ምን ነው የመጀመሪያውን እዚህ ጋር ምን ብላችሁ ታስቀምጣላችሁ 9,1 ምክንያቱም ኤ 1 ነች ቢ ስንት አንድ ይቀርታ ኤ 9 ነች ቢ 1 ስለሆነ ማለት ከዛ ዘ ሰከንድ የመጀመሪያውን ታወቃችሁማ ሁለተኛው ናቹራል ነምበር ማለት ነው ሁለት ሲሆን ኤ ፕላስ ሁለት ሲባዛ በሁለት አራት እኩል ነው 11 እሺ 11 ሲቀነስ አራት ስንት ይመጣ 7 ይሄ 7 እዚህ ጋርም ትጽፋላችሁ ምን ብላችሁ 7,2 አያችሁ 7,2 ምክንያቱም እዚሁ እየጨረሳችሁ እንድትሄዱ ስለምፈልግ ነው ይሄው 1 2 ከዛ በኋላ ተቀደም ተከተሉ ጠብቃችሁ መጻፍ ነው ቢ 3 ሲሆን ኤ ስንት ይሆናል ነው ኤ which is equal to sorry ኤ ፕላስ 2 ታይምስ 3 በዚህ ሙሉ እነዚህ መታያቸው ቢ ቦታ ላይ የተተኩ ናቸው ሳብስቲቱት ያደረጉ እንን ያመጣው እዚሁ ነው ሳብስቲቱት ያደረጋቸው ማለት ከዛ አሁን ሄዳችሁ የት ላይ ታቆማላችሁ ቢ እኩል ነው 6 ለምን yes እንደዚህ ይቻላል ማድረግ ይችላል ስለዚህ ቢ እኩል ነው 6 ለምን b እኩል ነው 6 ሲሆን a which is a plus 2 ሲባዛ በ6 12 12 ሲቀነስ a ማለት ምን ማለት ነው a which is equal to 12 12 ሲቀነስ ነው 11 ነው እንጂ ቀርታ 11 ሲቀነስ 12 which is equal to minus 1 but minus 1 is minus 1 is not element of what natural number minus 1 የnatural number አባል አይደለችም ስለዚህ በቃ ካልኩሌሽናችሁን እየተጋታ አቆማላችሁ b እኩል ነው 6 ሲሆን ታቆማለ እዚህ ጋር ታቆማላችሁ ማለት ነው በቃ ስለዚህ ምንድነው አሁን ወደ ነበርንበት እንመለስና እሺ አሁን እንጽፋቸዋለን ማለት ነው የተሰጡ ነው ሙሉ ስለዚህ ምንድነው ታረቁ እዚሁ ፊት ለፊቱ ላይ የጻፋችሁ a3 ሲሆን b ስንት መጥቷል a3 ሲሆን b ስንት ነው a3 ሲሆን a3 ሲሆን ማለት b4 ሲሆን ይቀርታ b3 a5 እዚህ ጋር 5 ኮማ ስንት 3 ከዛ ከዛ ምን አለ እንደገና 3 ኮማ ስንት 4 አይደል ከዛ በኋላ 1,5 እነዚህ ምንድናቸው የተሰጡን የሪሌሽንሺፕ የተጠየቀነው ሪሌሽን ኮኦርዲኔቲንግ ፖይንቶች ናቸው ስለዚህ therefore the relation is r which is equal to 9,1 7,2 5,3 3,4 and 1,5 ከዚህ በኋላ ዶሜኑን ማውጣት በጣም ቀላል ነው ዘ ዶሜን ኢዝ ዘ ፈርስት ኮኦርዲኔት ኦፍ ዘ ጊቨን ሪሌሽን ስለሆነ ማለት ስለዚህ ምን ታደርጋላችሁ ዶሜኑ ቆይ ሶሪ እሺ ዙም ያደረኩት እንዲታያችሁ ፈልጌ ነው ዘ ዶሜናችን ምን ይሆናል ዘ ዶሜን ኦፍ ዘ ሪሌሽን ኢዝ ዶሜናችን ዘ ዶሜን ኦፍ ዘ ሪሌሽን ኢዝ እሺ አንድ ይሄ በቀደም ተከተል ለማስቀመጥ ፈልጎ ነው 9 7 5 3 አንድ ማለት ትችላላችሁ ከዛ በኋላ ገልብጣችሁ ማስቀመጥ 1 3 5 7 9 ይቻላል በቀደም ተከተል
በቅደም ተከተል ከአንድ ወደ ዘጠኝ ሄዶ ነው እንጂ ዘጠኝ ከመጀመሪያው ጀምረው ዘጠኝ ሰባት አምስት ሶስት አንድ ብላችሁ ማስቀመጥ ከዛ ገልብጣችሁ ታስቀምጡታላችሁ። ችግር የለም። ሬንጅ ዘ ሬንጅ ኦፍ ዘ ሪሌሽን ኢዝ ዋን ቱ ስሪ። ይኸው አንድ እዚህ ጋር የምታዩት ከዛ ሁለት ከዛ ሶስት አራት ከዛ አምስት ያልቃል ማለት ነው። ሬንጁ አንድ ሁለት ሶስት አራት አምስት ከዛ አር ዩኒቨርስ በጣም ቀላል ነው። ይህንን የሪሌሽኑን ገልብጣችሁ ምን ኮኦርዲኔት ፖይንቱን ገልብጦ ማስቀመጥ ማለት ዘጠኝ አንድ የነበረው አንድ ዘጠኝ ይሆናል። ሁለት ሰባት ሁለት የነበረው ሁለት ሰባት አምስት ሶስት የነበረው ሶስት አምስት እያደረጋችሁ አር ዩኒቨርሱን ታስቀምጣላችሁ ማለት ነው። ዋይ ቢኮዝ አር ዩኒቨርስ ማለት ምን ብሎናል ቅድም እዚህ ጋር የምታዩት ቆይ ወደ እንትኑ እንመለስና ሪማርኩ ላይ በደንብ ያሳያል። ይሄ ይኸው ሪማርክ የት ጋ ነበር? ቆይ የሆነ ቦታ ላይ ቅድም ያየ ነው የለ? ይኸው እዚህ ጋ ማለት ነው። እዚህ ጋ ስታዩት በደንብ ቁጭ ብሏል። እዚህ ጋ ማለት ነው አር ዩኒቨርስ ዊች ኢዝ ኢኳል ቱ ዘ ስቴት ኮንቴኒንግ ዋይ ኮማ ኤክስ ሰች ዛት ኤክስ ኮማ ዋይ ኢዝ አን ኤለመንት ኦፍ ዘ ሪሌሽን ስለሚለም ማለት ነው። በጣም ጥሩ። ስለዚህ ምንድነው ፋንክሽን የሚለውን በሌላ ቪዲዮ እንገናኛለን። አሁን ለዛሬ ጨርሻለሁ። አመሰግናለሁ። ስለዚህ የተለያየ ሀሳብና አስተያየት ካላችሁ ኮመንት ሴክሽን ላይ አስቀምጡልኝ። ስለዚህ ጨርሻለሁ። አመሰግናለሁ። መልካም ጊዜ።